ኧረ ወዲያለሁ አለኝ አለችው ያጁ አንተ ወልስ አንተ ወዲሻለሁ በል በቃ እኔ ምን ዳንቹ ነኝ ለተባለውን ከበበውን ሊቀመበር እኔ አላሰለጥነም እንዴ አላሰለጥነም እንዴ ንገረኝ በጣም ወረደ ትበልጣለህ አይ ከፈጣሪ ጋር እኮ እንትን ማለት እኮ አይደለም ግን ይደረጋል ከፈጣሪ ነው እንጂ ዝናብ እንግዲህ እኛ ትወልደን እስካደግን ድረስ ፈጣሪ ዝናብ ይሰጣል ፈጣሪ ዝናብ ይነሳል አዎ እኛ ግን ሰው ደግሞ በእውቀቱ ተጠቅሞ ዝናብ ሊያመጣ ይችላል ዳመናን በሳይንስ በቴክኖሎጂ ለም ውጭ ሀገር ፈረንጆቹ እንደሚጠቀሙ እኮ ፈረንጆቹ እኮ ሰይጣን እኮ ነው ሰይጣን እኮ ነው እሱ አዎ የሰይጣን አይደለም እኛ ለዚህ ይጣላል ይጣላል አዎ ግን ተጥሏል አልጣለም ለማየት ነው እኔ አልገባ እሺ ነገሩ አብረን ምን ይሆናል ለማንኛውም ሸምሱ ነው አሁን ብዙ ጊዜ እሱ ጠየቀ ምንድነው እናንተው በዛ አካባቢ ሸምሱ ነው ሁላችሁም ሸምሱ ነው እንትናም ሱቃንም ሸምሱ ነው አለ እኔ ምንች እኛ ስራ ላይ ነው ስም ለማውጣት ግዜ የለንም ኦኬ ሁሉም እንዳለ ሸምሱ ቢሆን ደስ ይለናል በቃ አዎ አያ ያ ረክላቻ ልክ አይደለም አዎ ብዙ ጊዜ ሸምሱን ሳንጎራጌ ላይ ብዙ ሸምሱ ይበዛል በጣም ይበዛል አንተ ጎረቤት ሸምሱ ከሆነ እኛም ጎረቤት ሸምሱ ለምን ግዜ አጥፋል እንዴት ለያያላችሁ ለምን ግዜ አጥፋል ስራ ነው ሁላችን ማንድነን አሁን እዚጋ ብትቆርጥ ምንድን ነው የሚወጣው ደም ነው የሚወጣው እዚጋም ብትቆርጥ ደም ነው ቅድም ቆርጦ ደም አልወጣም እዚ ደም የኔም ቆርጦ አንድ ነው ታዲያ ሸምሱ ቢሆን ምን ችግር አለው ሁሉም ሸምሱ ቢሆን ታዲያ የሱም እንደኔ ሻምበል እንዴት ተባለ እሱ ነበር እሱ ራሱ ሻምበል እንዴት ተባለ አንተ ድመት ገለነው ድመት ገለነው ሻምበል ሻምበል ንገር እሱ አብረ አጂ ሰውነቱ እኮ ይታያል እህስ ምን ሰውነቱ ብቻ ነው የሚታየው ታየር ይባላል አረ ደገመው ምን አለች አማት ታየር አንተ ደሞ ወዲ መልከ ፋራ ነህ እንዴ ኦሮ ፋራ ነህ እንዴ ሸምስ ማነው ሻምበል ኦሮ ስታይል ነው ብሎ አለ በቃ ተቀበል ስታይል ነው ብሎ ተቀበል ተቀበል በቃ እንደ ግዜው ነው ለከለም ገዘወር የፈምከተው ተማንክ አና ወጎ ጎዳ እንደ አትቀይርም እንዴ ሞራ ቁምጣንቺ የምሩ ነው እስ ምንድነው አራ ልቀቂ እሺ እንጀምር ነው ምን አይ እንቅረጽና ማለት ነው መልእክት እናስተላልፍ ድጋሚ አይደለም አሁንም ቀረጻ ነው አይደለም ያሁኑ ቀልድ አይደለም እሺ ግን ባለፈው ተመልካቾች እዚህ ጋር እናንተ ጋር ተጣልች ፕራንክ አድዛ ቀልዱን ሰሰራ ተመልካቾች ኮሜንት ላይ ተለያየ ኮሜንት አስተያየት ሰጥተውኛል ተጎርታሉ አይዞ ምናምን እንዴት ሆነ ይሆን ስላሉ ዛሬ ፊልፊት እናንተ ጋር ቀርቤ ይቅርታ ልጠይቅ የተመታውም በዱላ የተመታም ተቀርጾ ተላልፈል እሱ ነው አስተላልፈው እሺ አሁን ዛሬ ደግሞ እናንተ ጋር ቀርቤ እንደዚህ መልእክት ላስተላልፍ ብዬ ነው አይ ወንድም አለም እቺን ነገር ማተው ችግር የለም ይቅርታ ማለት እንትን አይደለም አሁን ቀልድ አይደለም አይደለም አሁን ሻምበል ገብቷል አይደለም መጀመሪያ አለ እሱ ቀረጸ በቴሌቪዥን ያስተላልፋል ሰዎቹ እንደምናየው እኛ እንታያለን ማለት ነው አዎ በቴሌቪዥን ሳይሆን አሁን በኢንተርኔት ነው በሶሻል ሚዲያ ዩቲዩብ ላይ ነው የሚጫነው እሺ ከዛ እሱ ላይ ተጭኖ አሁን ውጭ ማገር ያሉት ተመልካቾች ያዩታል አዲስ አበባም ያሉት ያዩታል የተለያየ ቦታ ላይ ያሉት ያዩታል ማለት ነው ሁሉም ሰው ያያልናል አሁን በይ ተቀርጦ ነው ተፈረንጅ ሀገር የሚታይ ይታያል አልከ አይደለም እንዴ ነገርኩ እኮ እና ሀድጋሚ ፍራንካው ገባ አይደለም እሱ አሁንማ በነፃ ነው እንዴ ባለፈው እኮ ቀልድ ስለሰራውኝ እንትን ስላልኩኝ ነው ያሁኑ ቀርዛል በቴሌቪዥን ይተላለፋል ይታያል አዎ ለማንኛውም ተመልካቾች ገብቷል እሺ ሰላም ጤና ይስጥልኝ ተመልካቾቻችን ባለፈው ባያችሁት ቪዲዮ ፕራንክ አድርጌ እዚህ ተመልካች ያለ እንዴ በካሜራው ተቀርጾ የሚመለከቱና አሉ። እና ተመልካቾች ዛሬ እንደዚህ እዚህ አገር ቤት እዚሁ ነው ያለሁት እንግዲህ ጤና ጣቢያ ከሄድን በኋላ ያው ሻል ብሎኛል አሁን ደህና ነኝ። ይቅርታም ልጠይቃቸው ነው የመጣውበትንም ጉዳይ እዚህ ልጠይቃቸው ስለፈለኩኝ ነው የመጣሁት። የመጣውበት ዋናው አላማ ባለፈው የተወሰነ ጠቆም አድርጌያቸዋለሁ። እዚህ እናንተ አካባቢ ላይ ዝናብ ጥሏል እዚህ ጎጃም ጎንደር አካባቢ ዝናብ ጥሏል ተብሎ የመንግስታችን ዶክተር አብይ ተናግሮ ነበርና እነቱን ለማረጋገጥ ነው የመጣሁት እኔ። ዝናብ ጥሏል ያሁን እዚህ አካባቢ ሻምበል ዝናብ ዘነበ ቀኑን አይደለም ሊየት ዘንቡ ይሆን ያላቅም አይደለም ያለፈው ክረምት ነው ያልከው ነው አይደለም አሁን መንግስታችን በሳይንስ በቴክኖሎጂ ተጠቅመው እሺ ጎጃም ጎንደር አካባቢ አንድ 15 ቀን ሆኗል ዝናብ ጥሏል ተብሎ ተወራ እና በጣም ብዙ ሚዲያ ላይ አሁን የቴሌቪዥን ላይ የምታዩት ላይ እየተነገረ ነው ዝናብ ዘነበ ተብሎ ጎጃ ዝናብ አው እዚህ አካባቢ አሁን ውሃማ ያለው በርግጥ አረንጓዴ ምናምን ይሆናል አካባቢ ወራ ወራ ይሄ ወንዙ የፊት የቆየ ነው ኦኬ ወንዙ የቆየ ነው ዝናብ ግን ወንድም አለም ቂላቹዋል
ስማማ ይሄ ወንዝ ነው ታላይ ቆንጆ ምንጭ አለ የሱ ፍሳሽ ነው አ ኦኬ ዝናብ አልጣለም አረበቱ ዝናብ አልዘነበም አይ ዝናብ እኮ በሳይንስ ነው በቴክኖሎጂ ተጠቅመውን ይደመን አለ አይደለ እሺ ከደመናው በላይ አውሮፕላን ይሄዳል እሺ ነውሪ ከአውሮፕላኑ በኋላ ሻምበል አውሮፕላኑ ከላይ ኬሚካል እንትን ይልበትና ማለት ነው እሺ ዝናብ ደመናውን ተጠቅመው ዝናብ ይጥላል ማለት ነው በአውሮፕላኑ ውሃ ዞ ሊረጭ ነው አይደለም ብቻ ግን አላወቀ ነው ጥሎ ከሆነ ለእናንተ ለማረጋጋት ነው ኒም ስላልገባኝ ማለት ነው አይደለም ማነው ስም ያልከኝ ሀብታሙ ሀብታሙ መጀመሪያ አተ አሁን 15 ቀን ዝናብ ዘነባልክ ማ የተናገረው ማነው አልክ ዶክተር አብይ መንግስት ዶክተር አብይ መንግስት ነው የተናገረው አልክ ከዛ ደሞ ወስደው አልገባኝም አልክ እሱን አንተም አብላል አሱንም ነገሮቹን አወሳስባቸው እሺ አጥራ አርገ እንትበል ግን ዝናብ ባጭሩ አዘነበም ነው ማለት እሺ በቃ እንግዲህ ወይ ዘንብ ይሆናል እንግዲህ አሁን ዶክ መቼም ውጭ ሀገር አላሉ አሁን አንዳንድ ቪዲዮ አይቼ ነበር ውጭ ሀገር ላይ ዳመናውን ተጠቅመው ነው ድርቅ ይሆን ይለ እንደ 77 እና ይሆናልኩ ድርቅ እሱ ይሆናልኩ ግን ምን አለ መሰለህ እኛ ባገራችን ማታስወራው አይደለም አስወራው አስጨርሰው እንጂ ወንድም ማለም ስማማ ማና ሀብታሙ የኔ ሎጋ የኔ ጠንበለል ስማማ እንዲህ አይነት ነገር አላየንም አናይ የኔ ጌታ አይ ከፈጣሪ ጋር እንኳን ማለት እኮ አይደለም ግን ይደረጋል ከፈጣሪ ነው እንጂ ዝናብ እንግዲህ እኛ ተወልደን እስካደግን ድረስ ፈጣሪ ዝናብ ይሰጣል ፈጣሪ ዝናብ ይነሳል አዎ እኛ ግን ሰው ደግሞ በእውቀቱ ተጠቅሞ ዝናብ ሊያመጣ ይችላል ዳመና በሳይንስ በቴክኖሎጂ ለም ውጭ ሀገር ፈረንጆቹ እንደሚጠቀሙ እኮ ፈረንጆች እኮ ሰይጣን እኮ ነው ሰይጣን እኮ ነው እሱ አዎ የሰይጣን አይደለም እኛ ለዚህ ይጣላል ይጣላል አዎ ግን ጥሏል አልጣለም ለማየት ነው እኔ አልገባ እሺ ነገሩ አብረን እናይ ይሆናል ለማንኛውም ተመልካቾቻችን አሁን ይቅርታ ጠይቄያለሁ እዚህ ጋር ያዩትን እንግዲህ ያው እናንተም ይቅርታ አርጋችሁልኛል ሁለተኛ ፕራንክ አላደርግም እንግዲህ እናንተ ጋር ግን እዚህ አንዳንድ ነገሮች ካሉ ባህላችሁን ወጋችሁን ለማወቅ ነው እንግዲህ አንድ ግራ ይገባኝ አሁን እሱ ሸምሱ ጉራጌ ነው አንተ ደግሞ እዚህ ጎጃም ጎንደር ነህ እንዴት ተገናኛችሁ ማለት እንዴት እዚህ ልትመጣሻል ካለ እዚህ ኖራል ጉራጌ ሻምበል ጎርቤት ያለችው ከወረማያን የመጣችው እሺ እኔ ከጉራጌ ነው የመጣሁት እሺ ከዛ ደግሞ ደቡብ አለ ሁሉም እኮ አለ እዚህ ሁሉም ይኖራል ተፋቅሮ ነው የሚኖረው እሺ እኔም ስመጣ ተቀብሎኛል ኦኬ ሻምበል አሁን እኔ እሱ ጋር ብዙ አመት ቆየው ጓደኛ ወንድሜ ነው ስለዚህ አሁን ሁሉም ነው የሚኖረው አማራና ጎንደር አብራችሁ እሱ እኮ እንት ላይ ነው እናንተ ናችሁ የምትሉት እንጂ እኮ ምንም የለም እኮ እናንተ ግን ትላላችሁ እንትና ተጣላ እንትና ምን ይሄ እኮ ምን ልበል በጣም ያስቸግራል አይ ወንድም ማለም እንዲያ ነው ነገሩ ስማማ አሁን አንተ ለወደፊቱም እንዲህ ከከተማው ወጣ ብለህ ስትመጣ እንዲህ አይነቀል አይቀልድ አይ ሁለተኛ አልቀልድም እኔ ማጋጣሚ ከተማ ይቀልዳሉ ፕራንክ ይሰራሉ እንዲያ ነቀል ዳውን እኔ ስማ አደፍርሴ ለአሟርተ ነው የምቀልድ አይ እኔ ምቆ አጋጣሚ አደፍርስ የሚባለውን አላቀውም ግን ዝምብዬ እናንተ አደፍርስ ስትሉኝ እሱ ሞት አልኳችሁ ለማማ አሁን እንኳን ተቆ አቂለህናል እኮ አይደለም ያዘኝ እኮ ይቅርታ ጠይቂያቸዋለሁ ይቅርታ ተቀብለናል ግን እኛ ጋር የሚመጣው እሸት ለመብራት ቤተሰብ ለመጠየቅ ወተት ለመጠጣት ይሄ እኮ አሁን ሞት አለው እሱ ወደቀ አይደለም አስክሬን ጀብ መለስ ኮነ ምንት ነው የሚባለው አው ስማ እኮ ገንዘብም እኮ ያው ሰጣዋችሁ እኮ አረ ገንዘብ ምን ገንዘብ ስማ እሱ መልስ ገንዘቡን መልስ ያምብለ እንካ ወንድም ማለም ለወደፊቱ እንዴ አይነቀል አይቀልልም የኔ ልጅ እሺ በጣም አመሰግናለሁ ተመልካቾቻችን እንግዲህ ባለፈው የሰጠሁት 500 ብር ተመልሶልኛል በእውነት ሆነ ጥሩነታችሁን ከእንደገና አስመስክራችሁ ገንዘብ ቆረ ገንዘብ ካልተዝብያችሁ ነበር አተገለኛ ዘም አሁን መንገድ ጠፍቶኝ ነው እርቦኝ ጠምቶኝ ብትል አከባክቦ ነው መስሉ ሁሉም አንከባክቦ ነው መስሉ እሱም እንጀራ አመጣ እሷም ቂጣ እሷም ሁሉ ነገር አመጣ ባልሳት ማልሳት እሺ በቃ እንግዲህ ያው ሚስት በቃ እዚሁ ትፈልግልኛላ ሚስት ችግር የለም አንተ ብቻ አገርህ እዚህ ትወርጋለህ ሁሉ ነገር እናስተካክላለን አገርማ እዛ ስራልኛ እንዴ ስራለ ችግር የለም እዛም ሁሉም ቦታ እኮ መስራት ይቻላል እኮ አንቂል አይዮም ሻምበል አይደለም ሚስት አፈልግለት ምን ያለ ስራው ትቶቂ ወድቶ የት ነው የሚዘልቅ አንተ መዝለቅ አይደለም ሚስት ፈልጋለ ሚስት ከፈለገን ሞልቶ አላድንም ሚስትማ ወንድም ማለም እዚህ ሞልቶ አለ ሚስት በቃ እንፈልጋለን እሱን የዳርኩት ነው ያለው አይደለም እሱ እኮ ነው ሻምበል እኮ ዲላርጎ ጭፈራ ትራረ በቃ ሁሉ ነገር ተሟልቶ በቃ አለም ቀለጠ በቃ አሃ ሚስት
ሚስቴ እስከ ስንት ተምራለች? ከተማን የመጣች ስማ፣ የተመራመረኝ የተማረኝ ፊደል የቆጠረች ነች። እስከ ስንት ተምራለች? ኧረ እስከ 10 ቆጥራለች። 10 10 እኔም ቆጥሬ አልኩ። ሻምበል አድረብ እስቶ ያንተን አስኳላተው አድረብ እሱን እኔ ናተ ናራለ እስቶ እስቶ ሻምበሬ አልተማረም ማለት ነው። ቢያንስ እስከ 4 አልተማረም አስኳላ። ኧረ የለም አድረብ ኧረ 0 ነው አድረብ ኧረ 0 ነው ሻምበል እኔ ተምረዋል። እኔ ወረቀት እኮ ባልጭር እኮ አንተ ከላይ ተምረዋል እኮ ሰጥቷል። እውቀት ሰጥቷል። ትምህርት ከላይ ነው። ትምህርት ከላይ ነው። እውቀት እኮ ምን አንተን እንዳቀባበል እኮ ነው እሱ። ምን ወረቀት ላይ ዜሮ ነው ሻምበል። እኔ ታውቃለህ፣ እኔ አለ የተባለውን የአካባቢውን ሊቀመንበር እኔ አላሰለጥንም እንዴ? አላሰለጥንም እንዴ? ንገረኝ። በጣም ወረደ። ትበልጣለህ። በቃ አቆጣጠር ትበልጣለህ ሻምበል። እሱ እናወራለን አልኳል። አይተውት በቃ። እንዴት ነው አሁን አዝመራው ምናምን እንዴት ነው እዚህ አካባቢ? አሁን አንዳንድ ስራዎች ጥሩ ነው አዝመራ። ሄሎ ሳር ቤት። ሄሎ ሄሎ ከሰላም እንካስቲ አዋራ። ሄሎ ከድጃ ከድጃ ሻምበል አይደለህ እንዴ? የሻምበል ጓደኛ ነኝ። እሺ ከድጃ ነሽ አንቺ? ሻምበል ከድጃ ናት። ከድጃ ከድጃ አናግራት። ስሚ አንቺ ተኮለሚ። ኧረ ማትመጪ? እኔማ እዚህ እኮ መጣሁ። ወይ የት ነው ያለው አሁን? ታይ ተምንጩ እዘልቃለሁ። ቡሬን እየጠበኩ ነው። ከሸምሱ ጋር ነኝ። አንድ ከሀተሜ መጣ እንግዳ አለ። ነይ ማትመጭ ትልሙ። በቃ መጣው። ኧረ ወዲያለሁ አለኝ አለች። ወዲያለሁ አንተም በልስ፣ አንተም ወድሻለሁ በል። በቃ እኔም እንዳንቺው ነኝ። በቃ እኔም ወድሻለሁ። በቃ ቻው። ከድጃ ናት። የልጅነት እኮ ናት። የት ነበረች? የት ናት? ሀረቡ ሀገር ነበረ። ሀረቡ ሀገር ሄዳ ነው? ሀረቡ ሀገር ነበረ። አሁን እንግዲህ መጣ። ግን ቸኮለ ያንተ አደለም እኮ አሁን እኮ ዝናብ ዘነበ ብሎ መጣ ነው እኮ። ዝናብ ዘነበ ድርቅ የለም። እኛ ፈጣሪ ሰጠን አለ። ዝም ብሎ ነው የሚኮበልሉት። ሻምበል ወጉን ተጣቅመታለ። ሸምሱ ወጉን ተጣቅመታለ። ከተሜው ሲማማ ምን ሻምበል አሉት። እሱ አሁን ሻምበል ማለት ምንድን ነው? እናንተ ሻምበል ምሉት። ሻምበል ማለት አለቃ ወታደር ምናምን እንትን ማለት ነው። እዛ እኛ ሻምበል ምናምን ይባላል። እዛ ይናገር፣ እሱ ይናገር። ምንድነው የሰራው? ሻምበል የተባለበት ምክንያት ምንድነው? ልጀምረኝ እንዳይሆን ጠይቀው። ልጀምረኝ እንዳይሆን አይደለ? ልጀምረኝ እንዳይሆን ጠይቀው። ጠይቀው እሱ ንገር። አንተ ንገረው። አራ ምንድን በቃ ቱ እኔ ሸምሱ ነው። ሸምሱ ነው። አሁን ብዙ ጊዜ እሱ ጠየቀ። ምንድነው እናንተ በዛ አካባቢ ሸምሱ ነው? ሁላችሁም ሸምሱ ነው እንትናም ሱቃንም ሸምሱ ነው አለ። እኔ ምንች እኛ ስራ ላይ ነው፣ ስም ለማውጣት ጊዜ የለንም። ሁሉም እንዳለ ሸምሱ ቢሆን ደስ ይለናል። በቃ አዎ። አያ ያ ረቂላችሁ ልክ አይደለም። አዎ ብዙ ጊዜ ሸምሱን ሰ ጉራጌ ላይ ብዙ ሸምሱ ይበዛል። በጣም ይበዛል። አንተ ጎረቤት ሸምሱ ከሆነ እኛም ጎረቤት ሸምሱ። ለምን ጊዜ ያጠፋል? እንዴት ትለያያላችሁ? ለምን ጊዜ ያጠፋል? ስራ ነው። ሁላችንም አንድ ነን። አሁን እዚህ ጋር ብትቆርጥ ምንድን ነው የሚወጣው? ደም ነው የሚወጣው። እዚህ ጋር ብትቆርጥ ደም ነው። ቅድም ቆርጦ ደም አልወጣም። እዚህ ደም የኔም ቆርጦ አንድ ነው። ታዲያ ሸምሱ ቢሆን ምን ችግር አለ? ሁሉም ሸምሱ ቢሆን ታዲያ የሱም እንዴ ነው? ሻምበል እንዴት ተባለ? እሱ ይነገር። እሱ ራሱ ሻምበል እንዴት ተባለ? አንተ ድመት ገሎ ነው? ድመት ገሎ ነው? ሻምበል ንገር እሱ። አዎ በእርግጥ ሻምበል እንደዚህ በጣም በትግል በውትድርና ውስጥ ያሉ ምናምን አለቃዎች ናቸው ሻምበል የሚባሉ። እሱ ትግል ትግል ምናምን ትግል አይደል? ትግል ይችላል። ትግል ጠርፎ መጣ ነው እንጂ ትግል የተኩስ ትግል ተናገር። ስማ ወንድም አለም። እሺ ስማማ፣ እናቴ ስትወልደኝ አባቴ ውጊያ ላይ ነበረ። እሺ በቃ ሻምበል አለኝ። በሱ ስም አንተ ትጠራ ማለት ነው። ለማንኛውም ወሬ ያበዛል መሰለኝና፣ እሺ ወደ ቁም ነገር። ስልክ ተቀንትን ብላል መሰለኝ። እኔም ተመልካቾችን ቁጭ አድርጌ እናንተ ጋር እያወራሁ ነው። እኔ ሌላ አሉ አሉ እኮ ታሉ አሉ እያዩ ነው እኮ አላችሁ። የራችሁ አትሰራም አደረም። እንደምናችሁ እናንተ እንደምናችሁ? እኛ ደህና ነን። አዝመራው ሁሉ ደርሷል። አትቸገሩ። ግን ቆይ ዝናብም ይጥላል? ዝናብም ይዘንባል ተብለዋል። ይዘንባል? ኧረ በፈጣሪ ነው። ኧረ ማቷ በፈጣሪ ነው። አጣጣሽ በፈጣሪ እኮ ነው። በሳይንስ ስለሆነ ይጥላል። በቴክኖሎጂ ችግር የለውም። እሱ ጋር ጊዜ አናጥፋ። እሱ ጋር ሲዘንብ ነው። ለማንኛውም አንተም ወደ ቀጠሮ ሂድ። እንግዲህ እኛም ደግሞ እስቲ ወጣ እንበልና በዚሁን የት ነው የቀጠርካት? አይኔ ታይ ነው የምትመጣ
በቃ እንደዛ ከሆነ አሁን ተመልካቾችን ማናደርቃቸው ካፍታ ቆይታ በኋላ አብረን እንመጣለን። እሺ እንነሳና እንሂድ። ዲያግ እንደዛ ይስለቀው። ተመልካቾቻችን አብራችሁን ቆዩ። ከሽመልስና ከሻምበልና ሸምሱ ጋር ያለን ጨዋታ ይቀጥላል። ያላችሁበት አብራችሁን ቆዩ። ገበያ ነው ገበያ ሄደ ገበያ አይዴክ ገበያ ሄዳል ያ አለ ያ ተልችም ነው ልጅቱ የለችም እንዴ? አይ ትልቋ ልጅ የለችም እንዴ? እየጠበቅና ታይ አ ልጅቷን ያልኩልኝ ታስቋላ ነው ትምህርት ቤት ነው እና ልትማር ነው ትማር ቤት አይደለም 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 ሸምሱ አይደለም አትማርም ግዲያ አረተ ሻምበል ሻምበል ደሞ ቀልድ አታለ እንዲያ ነው እንግዲህ አትጥረ ምንድነው ምታወራው ምንድነው አንተ ማን ነህ ማን ወጣለህ አሳጂ ወደቀችኮ ሻምበል እር ምንድነው አረጉሩ ረሽም ሲኔ ጉሩ አርባክ ረበተጣፈው ይድጃ ሰነቅ እግሯን እየወደቀችኮ ነው አራ ማንች አራ ይይ አራ አራ ሻምሱ ተሰቀልክት አራ ድንግል ማርያም ምን አላት? ትንሽ ነው የተንጠለጠለሽ። ከድጃ ናት እንደ? አታያት ናት እንደ? የኔው ቁድ ሸምበልዬ አረ አረ አቶ አረ በፈው አረ በፈጠረሽ አቶዬ እንደነ አረ ጉድ ደህና ነሽ አንቺ? ምንድን ሰላም ነሽ? ደህና ነኝ። እኔ የምለው ሸምበልዬ ምን ነው ለገዛይ ነው እንዴ? እናቴ አፈጠጥከ አተ ጉርነ አረ ለይቶላታ ቅድሜ ደወልሽልኝ ነው? ምን ነው ተለያየ ድምጥሽና ይሄ ምንድነው እዚህ ጋር ከአንተ ጋር ነው እኔ አንተ እናቴ ይሄ ምንድነው እዚህ ጋር ያረግሽው ምንድነው እዚህ ጨነቀ እኔ ምን ምን ጨነቀኛል እኔ ሻምበል ምን አንድ ነገር በ አንድ ነገር ቆይማ ቆይማ ሸምሱ ከድዬ እንዴው ከድጃ ወይ ሞነሽ ነው እዚህ የተሰቀልሽ ሞሆንኩ ምንሆነሽ ነው የተለቀለቅሽ? ቻፕሊስቲክ ነው አይደል? ቻፕሊስቲክ ምን ቻፕሊስቲክ ምን አገባኛ እንጂ እኔ ምን አገባ ቻፕሊስቲክ ምን አንቺ ቆይ አሁን ይሄ አሁን ፈጣሪ ወደዋል ሸምሱ አቤት አናገርኩ እኔ ማላ ነገርኩ እስቲ ዝም ማለት እኔ ምን አገባ ዝም ማለት እዳ ተወጣ ራስህ ዳ ተወጣ ምን አገባ ረቂ ለሻለ አረ እንዴው ለይቶልሻል አረ በመድሃን ያለ አረ ተኝ ምን ተነካክኛለህ አቀይረኝ እንዴ አንቺ ሰውነትሽ እኮ ይታያል። እህስ ምን ሰውነት ብቻ ነው የሚታየው? ታይር ይባላል። አረ ደገመው ምን አለች አውናት? ታይር እ? አንተ ደግሞ ወዲህ መልከ ፋራ ነህ እንዴ? ኦሮ ፋራ ነህ እንዴ? ሸምሱ ማነው? ሻምበል ኦሮ ስታይል ነው ብሏል። በቃ ተቀበል ስታይል ነው ብሏል። ተቀበል ተቀበል በቃ እንደ ግዜው ነው። ለከለህ እንደዚህ ወሬ ተመከተው ተማንክ እና ወቆጣ እንደ አትቀይርም እንዴ? ሞረ ቁምጣ አንቺ የምን ሆነ? እህስ ምንድነው? አረ ልቀቂ አንቺ ምን ሆነሽ ነው? መሰለጠን ምን ያንተው? ስሚ አንቺ መሰለጠን ምንድነው? መሰለጠን ስሚ ይሄን አፈር ትተሽ ይሄን አፈር ሸሽተሽ አንቺ እንዴ ይሄርሽ ስኔ እኮ ብር ስትልኪ ገንዘቡን ስትልኪ የግ ቦታ ያስቀመጡሽ ያኖሩሽ ነው መሰለኝ። እንዴ ለየልሽ ኮማሪት መሆንሽ የታውቂ አይደለም? ስማ መለወጥ እኮ ነው እንዴ እረ እና አፈሩ አይለውጠኝ። ሁለት ወር ነው እንደምትለውጪው አንቺ? በሁለት ወር ነው እንደለውጥሽ መጥመጪው? ሸምሱ አቤት። ዘም በል እላለሁ። ዘም ወንድሜ፣ እንደዚህ ነገር እንዲገባ አልፈልግም። በቃ አልፈልግም። አይ ስማማ ሸምሱ። ሻምበልዬ እኔ እና እስቲ ወረድ ብለን ረም ወርድ ማሪ ነው ጉርናት። ምን ጉድሮ ነው ጉርናት? ምን አገባ አጥተን እንደምታ ወንድሜ አይደለም እኔ ለምን እኔ ማምስታለኝ እኔ ለምን አገባለሁ? የወንድሜ ሚስት እንዴት አገባለሁ ነው አንቺ? በቃ ዝም በል እላለሁ። ዝም እላለሁ ግን ስቱፒድ ምንድን ሰምቻለሁ ግን አልገባኝም። ወረድ ብለው እስኪ ሻምብ አንተ ሻምበል እኔ እነግርሃለሁ። ስማ ይሄ እሱ ጋር እሷ ጋር ብትታይ እኔ የሰፈሩ ሰው ራሱ እኔ ሰው አያደርግም አንተን ሰው አያደርግም። ታገባኝ ነው እንዴ አንቺ? ምንድን ነው እኔ የፈልገሻ? ቆንጆ እኮ በፊትም ቆንጆ ነበርሽ ግን አሁን ተበላሽተሽ መጣሽ። ወደድከው ሻምበልዬ? እገዛልሃለሁ እገዛልሃለሁ። እስኪ ያችኑ ስልክ ነው መቼም የሞሽዋ ካንቺ አገናኝሽኝ እሷ አይደል? እሺ። አረ ወይኔ እስካሁን እንዴ መለከውን ብር ወዴት ነው የምታረገው አንተ ሰውዬ? የምትሰጣን አትቀይርም አትለወጥም። እናቴ ተመችቷቷል። ይኸውልህ ሀብቶቹም ተመችቷቷል እኔም ተመችቷል። ይኸውልህ የልዋ ይኸውልህ
ዋና ያውል ሞንዲያ ደሰረ ቄው ግን ስለማንቻላንተ ቦታው ጣፋብኝ እየጣፋብሻል አንቺም እኮ ጣፋሽብን እኮ ምን ቦታው ብቻ አንቺም ጣፋሽብን እኮ ስሚናት ምንም ማሻለ እንዴው መሽሙሽማ ብለ የምትልከው ወይት ወይት ይላል እንዴ ታንቺ ከነው ታንቺ ዘን እናቴ ና አስኪ ና እንድማ ሻምበል ወይት ነው የምትሄደው አድረም እኔ አሁን ሽማግሌ ይሄን አረናው ጋብት የበጋራን እንዴ በጋም ታገውኝ ስሚ እኔ አንድ ነገር ነው የምልሽ አሁን አንቺ ከደና ኑሮሽ ሄደሽ ከደና ቤትሽ ወተሽ ይሄ ነገር ይሄ ምንድነው ይሄ ምን አገባ ዋ እስታይል ነው አዋልኩ እስታም ነው እስኩ ያጣጣከማ ፈራነ ፈራነ ቀለጣልክ ፈራነ አዎ አፈራችን ነው ይሄን የሚጠቅመን አፈራችን ነው የሚጠቅመን እናቴ ይውልሽ እናቴ ይውልሽ ሲሚ እንደዚህ ሰውነት ተገላልቦ ተገላልጦ ምን ማለት አንድ ለብርዱ መጥቶ አይደለም ብርድ ተበሰኛልኩ ተበሰኛል አይተርሽ ሰሚያ ሲያለች ቀኔ ሷን ሳከበ ክብሯን ስታቅ ነው ጀስ ሚል ተገላልባ ተገላልጣ አሁን አንተ አጭሩ ነገር አሁን ሷ ተወዳላ ተወድማት ማ አንተ ምን አገባ አረ ግዜ እስኪ በእናትሽ ቅድም ዶሮ ላይ የጠውሽብኝ በቃኛል አሁን ግዜ እስጪን እኛ ጋር ያለሽው ትፈልጋታለህ አትፈልጋትም ባልሽ ልብስሽ ትለብስ ያለሽ አሁንስ በለበስኩ ተናገሪ ያበር ልብስ አለበሳለ እኮ ራቁትም ሆነ አላውቅም እንዴ አራሚን ጥል ብለሻል ሰይጣን ተጠናውተሻል እንዴ ሸምሱ አቤት ሸምሱ ነው ስሜ ሸምሱ ነው ትክክል ነሽ ወንድሜን ማየት ይዘሻል እንዴ ወንድሜን ማየት ይዘሽ ወንድሜን ዘሻተጅም እዙ ነገሮችን ጨርሳችሁ ነው አፍረጥራጥራችሁ ጨርሱ እንግዲያውስ ማን እንደሚመርጥ ይታይ ማን ነው የሚመርጠው ሰማ ያልጅነቴ ቤተሰብ ተምና ምን አትበል የመረጠልኝ እሷን ነው እንዴሞ በቃ እኔ ዘመንሽ እንዴ ዘመንሽ በቃ ዘመንሽ እዘምናለሁ በላሽ ያውልሽ ፈርጠሽም ነበር ደኩም ይዟል አሻምበል ይዟል ትጨናለህ ትመቀረሻት መጀም ሻምበል ወይት ነው መጣ ትቀይራለሽ ትቀይሪ ቻለኩ ለፉቅ ብለኝ እኮ ነው መጣው ታጣ ይሄ ልብስ ትቀይራለሽ አትቀይሪም ይሄ ነገር ታጠፊያለሽ አታጠፊም እዚህ ጋር ቻፕሊስቲክ ነው ምን አክባኝ ነሽ ቻፕሊስቲክ አታቀማን እኮ ትቀይራለሽ አትቀይሪም ወዴት ነው መቀይረው ወደ ድሮ ምናቅሽ ሞንደር ብለሽ ልብስሽ እስከዚህ ድረስ ልብስሽ ለብሰሽ ይሄ ነገር ምናምን የለም ይሄ የለም ጥበሽን ተቀብተሽ ፋራ ፍር ምን ፋራው ፋራ አጠቅመ አላቅም ነው ባላቅ ይሻለኛል ሸምበልዬ ፈም ተበሳስተሽ ኮን የመጣሽ አለኝ አረ ይለይቶልሻል በቃ እንዴ የመጨረሻ ነገሩን የበቃቅ አንሽ ምን ትወስናለህ አትወስንም አሁን ስለዚህ አንተ ዘይ አጥቀየኩ ነበር ዝመልማቴኝም ክብር ማለኝ አረ ምንም ከተማችሁታል እናቴ አዲስ አበባ ልሄድና ልብሳችንን እንቀይራለን እንደዚህ ሆነማ እኔ አላገባ ሰማ ሰምቱ ይስቁብኝ እንደዚህ ነው ስራ አትፈልጊውም ቅሪበት ቅሪበት አላሱንክብኝ ወንድሜ እኮ ነው ካንተ ፈረንጃ ፍያወራሽ ነው ካንድናት ባንወለድም እኮ ወንድሜ ነው እሱ ለኔ ደግሞ ባለቤቴ ነው የህግ ባለቤቴ ህግ ባለቤትሽ ነው እና አንቺ ለቀይር ታትባ አንቺ ራስሽ ቀይሪ ራስሽ ቀይሪ ትቀይራለሽ አትቀይሪ አልቀይር በቃ በቃ እንግዲያውስ እንጂ መጨረሻ ልኩል ልንገርሽ ንገራት እኔ ይሄን ቄ ለቅቄ መውጣት አልችልም አልፈልግም ታዲስ አበባ ማልሄድም ተፈረንጃፍም አልገባም ቅሪብ በቃ ቅሪበት እንግዲህ ቁርጡ ይሄ ነው በቃ ናኒ አግራችን እይ ቁርጥክ ቻው በቃ ምን አትጨርስ ብያለሁ በቃ እንግዲህ ቻው በቃ አትቀይሪም ቀሚሱ እኔ አልቀይርም እሰው ተና ያለው እንዴ ና በቃ በእናት እኔ እንዴ ብዬ ነው ከብቶቹን ቂውም መቀይራ እንጂ ምንድነው ሻምበል ኧረ ለቀቂኝ ይድብድ አዲስ አንተ ሰው የጤና ያለው ይሄም ክብሬ ይሄም ማረጌ ነው በቃ ቅሪብኝ ቀርተለ እሱ ነው ተታገበው ሻምበል አታ ትዙር በእናትና ምን ጉር ነው